ሰላም ሰላም እንኳን ለአዲስ አመት አደረሳችሁ። ዛሬ ጄ መጣሁት የክሪስማስ ብሬክፋስት የሰራሁት ፓንኬክ ነው። ይሄውም የሰራሁት ከጤፍ ነውና ከነጭ ጤፍ ዱቄት እና እንዴት ነው ፓንኬክ ከጤፍ መስራት ትንሽ አስቸጋሪ ነው። ጣዕሙን ጥሩ ጣዕም ለማግኘት እኔ ያደረኩት አብኩቼ አሳደርኩት ማለት ነው። በትንሽ በእንጀራ እርሾ ያ ሁሌ ቤት ስለሚኖረን ማለት ነው። አንድ የሾርባ ማንኪያ እና አንድ የኩባያ የነጭ የጤፍ ዱቄት እና ነጩን ዱቄት እኛ እንትን በኪሎ እንገዛለን አካባቢያችን ካለ ሱቅ። ከዛ ነጩን ገዝቼ አምጥቼ ነው እዚህ ጋር የምጠቀመው ያለሁት። ስለዚህ በዛች እንትን በአንድ የሾርባ ማንኪያ እርሾ አንድ የኩባያ አድርጌ እዚህ ጋር እንትን ማለት በእንትን ካበጠርኩት በኋላ በወንፊት እንደዚህ እንትን ካረኩ በኋላ ውሃ ጨምሬ ከድኛ አሳድረዋለሁ ካውንተር ላይ ማለት ነው። ቀላቅልና ቆንጆ አድርጎ በደንብ ነው መዋሃድ ያለበት። ውሃም ሳያንሰው በጣምም ውሃ ሆኖ ሳይቀል እንትን ሳይል ደንበኛ እዚህ ጋር ታዩታላችሁ በምን አይነት ሁኔታ ላይ እንዳሳደርኩት ማለት ነው። እና በዚህ መልኩ ያድራል። በጣም ቆንጆ ነው። ግን ከስምንት ሰዓት በላይ መብካት የለበትም ውጭ የሚቀመጥ ከሆነ። ካልሆነ ግን በስንት ሰዓት ላይ ነገ ጠዋት ተነስተን ፓንኬኩ የምንሰራበት ሰዓት እርግጠኛ ካልሆንን ወይ ከእንቅልፍ አርፍደን የምንነሳ ከሆነ ምንድን ነው ይህንን ልክ እንደዚህ እንዳቦካሁት ፍሪጅ መክተት፣ ፍሪጅ ማሳደር እና ቀስ እያለ እንዲቦካ ማድረግ። እኔ እንደዛ ማድርጊያለሁ። ልዩነቱ ምንድን ነው? ስታወጡት ቅዝቃዜው መልቀቅ አለ። ካልሆነ ፓንኬኩ እንደዚህ ፍላፊ ሆኖ እንደዚህ እንጀስ ፓፊ ሆኖ አታገኙትም ከፍሪጅ ወጣ። ለዚህ ነው እኔ አርፍጄ ሌት ናይት ላይ አብኩቼው የተኛሁት እና ስምንት ሰዓት ይዤለት ማለት ነው። እና ጠዋት አራውንድ ኤት አካባቢ ሚድናይት አወካሁት። ጠዋት አራውንድ ኤት ኤም ጋገርኩት ማለት ነው። እና እዚህ ጋር እንግዲህ የምታዩት ምንድን ነው የማደርገው፣ ያንን በማግስቱ ተነስቼ እንቁላል ሶስት እንቁላል ለየሁት፣ ነጩና አስኳሉን። እዚህ ጋር አስኳሉን ከሁለት የሾርባ ማንኪያ ኮኮና ሹገር ሶስት የሾርባ ማንኪያ ዘይት አድርጌ እመተዋለሁኝ ማለት ነው። ከዛ እሱን እንደዛ ካደረግኩ በኋላ ይህንን በደንብ ከመታሁት በኋላ ሊጡን ወደዚህ አጋባዋለሁ። ያ ያደረውን ላይክ ኤር ነው የሆነው። ሊጡ እንደዚህ ስንትን ስነካው ላይክ እንዴት ነው ኦልሞስት ይሄ እንዴት ነው እንጀራ ኩፉ ሲል ልትጋግሩት አካባቢ እንደዛ አይነት ነገር ነው የሆነው። እዚህ ጋር ይሄ ሳህኑ ነጭ ስለሆነ በደንብ አያሳይም። በጥቁር ሳህን ነገር መጠቀም ነበረብኝ። እና ይኸው እዚህ ጋር ላይክ እንደዚህ ፍትፍት ብሎ በቃ ኤር ሆኖ ነው እዚህ ጋር የሚወርደው። እና አሁን ወደ አስኳሉ የመታሁት ወደዛ ያንን ያደረውን ሊጥ እዛ እያጋባሁ ነው። በትንሽ የአንድ ሾርባ ማንኪያ በማትሆን ውሃ እቃውን አለቅልቄ ነው እዚህ ውስጥ የጨመርኩት። ያቺ ናት በቃ ልኩድ ነገር የገባችሁ እንጂ ከዚህ ሌላ ልኩድ አይገባም። እና አሁን ይህንን በደንብ ከቀላቀልኩት በኋላ ሳይድ አስቀምጠውና ምን አደርጋለሁ? እንቁላል እመታለሁ። ነጩን እንቁላል እመታዋለሁ። ስመታው እንትና ይህ ምንድን ነው ስቲፍ ፒክ አላደረገውም፣ ሳፍት ፒክ ነው የምመታው። እና ለስለስ ባለ ሁኔታ ነው ፎልድ የማደርገው። ቢከዝ ምንም አይነት ሊኩድ የለውም የውሃ አይነት ነገር ስለሌለው በዚህ ነው ቀጠን ማለት ያለበት ሊጡ ማለት ነው። እና በዚህ ላይ እንደገና ደግሞ ኤር ይሆናል። በጣም ደስ የሚል ነገር ነው የሚሆነው። እና በዚህ መልኩ እንደዚህ እንቁላሉን መታው ማለት ነው። እዚህ ጋር ፒክ ፒክ የማደርገው ምን ያህል ሶፍት እንደሆነ ላሳያችሁ ብዬ ነው። ቢከዝ ሶፍት ስለሆነ ነው እንደዚህ እንትኑ መምቻውን ይዞ የማይነሳው፣ ብዙ ይዞት አይነሳም። ስቲፍ ፒክ ቢሆን ኖሮ እንደዚህ ራሱ እንደዚህ ቀጥ ብሎ ሲቆም ታዩታላችሁ። አሁን እሱን የመታሁት ነጩን በሁለት ያካፈልኩኝ ከሊጡ ጋራ
ቀላቀለዋለሁ። የመጀመሪያው ፈጠን አድርጌ ቀላቀለዋለሁ ብዙም እንትን ሳለ። የሁለተኛው ግን ስጨምረው እንቁላሉን ይዚው በሁለተኛ ጊዜ ጨርሼ ጨምረዋለሁ እና በጣም ጀንትል የሆነ ፎልድ አደረገዋለሁ እና አየሩ እንዳይወጣ በጣም እንትን እንዳይሆን ድፍሊት እንዳይሆን አየሩ ይዞ እንዲቀመጥ። እሱ ነው እንግዲህ ፓንኬክ እንትን የሚያደርግልን ፍላፊ የሚያደርግልን ስፓንጅ ይሄ ፓፍ ብሎ ስንበላው በጣም ቶሎ ሲሮፕ ወደ ውስጡ ገብቶ በጣም የሚጣፍጥ የሚሆነው ማለት ነው። እና እንደዚህ ድብ ካለ ከተለጠፈ ከወረደ ቂጣ ነው የምንበላው እንጂ ፓንኬክ አይደለም። ፓንኬክ ማለት ፓን ላይ የተጋገረ ኬክ ማለት ነው። እንግዲህ ኬክ ምን ያህል እንትን ማለት እንዴት ነው ሶፍት ነገር ነው አይደለ? ልክ እንደሱ ነው። እና ይሄኛው አሁን እዚህ ጋር ላይክ ኤር ማለት ነው። እንደዚህ ቁጭ አረፋ ነው ኦልሞስት የማስቀምጠው ማለት ነው። እና በጣም ቆንጆ ያደርገው በዚህ ላይ እንግዲህ ጤፍ ነው፣ ግሉተን ፍሪ ነው። ጤፍ በጣም እንዴት ነው ሃርድ ግሬን ነው። እንደዚህ ካልቦካ ከእንትን ካላለ እንትን የሚል አይደለም፣ እንዲትም ጣዕም የሚሰጥ አይደለም። ካልሆነ አቧራ አቧራ ነው፣ ዱቄት ዱቄት ነው የሚለው። ቂጣውን ጋግራችሁ የሞከራችሁ ሰዎች ቀጥታ እንትኑን የምንበላ ነው የሚመስለው። ይሄ ጤፉ ራሱ ዱቄቱን የምናጣጥም ነው የሚመስለው። እኔ ሞክሬዋለሁ ከዚህ ፊት ጨጨብሳ እሰራለሁ ብዬ ምናምን፣ በፍጹም አልሆነም። ፓውደር ነው የሚሆነው እንትና። ግን እንደዚህ ሰርታችሁ እንዲህ ከቦካ በኋላ ግን ብዙ ነገር መስራት እንችላለን። ከዚህ ላይ ብዙ አይነት ነገር መጠቀም እንችላለን በዚህ። ስለዚህ ይሄኛው ግን ለፓንኬክ ሲሆን ስናቦካው ሰዓት መያዝ አለብን፣ መጠንቀቅ አለብን። እና አሁን ኬኩን ጋግሬው ሲወጣ ከለሩን ምን እንደመሰለ አይታችሁታል። ላይክ ጎልድ ነው የመሰለው በጣም ላይክ ከማን እንደ ማንኛውም ፓንኬክ ለይታችሁ አታውቁትም ከሌላ ከዱቄቱ ፓንኬክ። እዚህ ጋር እየከተፍኩ ያለሁት አንድ ፔር እየከተፍኩ ነው ለእንትን ልሰራበት የምንድን ነው የራሴ ሳስ ልሰራ ላይ ታፒንጉ ማፈሰው ማለት ነው። ይሄንን እንግዲህ ስሰራው በሂደት ታዩታላችሁ። እዚህ ጋር አንድ ብቻ የምታዩት ፓንኬኩ። እንደገና ደግሞ ሰፋ ያለ ከፈለግኩኝ ቆንጆ ራውንድ የሆነ ሰፋ ያለ ከፈለግኩኝ አንዳንድ እንትን እላለሁኝ አንዳንዱን ጋር፣ ካልሆነ ደግሞ በትንንሹ ሶስት ይጋግርልኛል ማለት ነው። ይሄኛው እንትኗ መጥበሻዋ ላይ ማለት ነው። ለዛ ነው አንድ ሲንግል እዛ ላይ ያያችሁት። ይኸውና ኮኮናት ሹገር አድርጌ ሲሮፕ እየሰራሁ ነው ማለት ነው። ዝና ኮኮናት ሹገር አይቀልጥም በነገራችን ላይ። እና እዚህ ጋር በካሜራ የሚሳርኩት አንድ የሾርባ ማንኪያ ውሃ አድርጌበት ነው እንደዚህ ያቀለጥኩት። ስለዚህ ኮኮናት ሹገር በጣም ቆንጆ ነው፣ ለጤና ተስማሚ ነው። እኔ እሱ ነው የምጠቀመው። አሁን እዚህ ጋር ፔሩን ጨመርኩበት። ከፔሩ ትንሽ አበስለዋለሁኝ። ትንሽ ከበሰለልኝ በኋላ ደግሞ እንትን አደርጋለሁ ምንድን ነው ክሪም እጨምርበታለሁ። እሱም በሂደት ታዩታላችሁ። እና እዚህ ጋር ያቀረብኩት ፒካን ነው። ፒካን ናት እጨምርበታለሁ። እና በጣም ክራንቺ ነው፣ በጣም ነው የሚጣፍጠው። ይገርማችኋል፣ እዚህ ውስጥ ለየት ያለ ነው። እንዲህ ከምትበሉት በብዙ እጥፍ ይጣፍጣል እዚህ ውስጥ ሲገባ እና እንደገና ደግሞ በኋላም ታፒንግ ላይ እጠቀማለሁኝ። አሁን ይህንን እንደዚህ ከትንሽ ከበሰለልኝ በኋላ እንትን ጨምርበታለሁ ክሪሙ ነው ሞር በዛ የሚያደርግልን ሳሱ በጣም ቆንጆ እንዳይደርቅ። እንደዚህ ከሆነ ባወጣ ይደርቃል ቶሎ ስኳር ስለሆነ፣ ግን ክሪም የምንጨምረው ሳስ ሆኖ እንዲቆየልን ነው። ብዙ ጊዜ ብራውን ካረግን በኋላ እንደዚህ ስኳር ከቀቀልን በኋላ ክሪም መጨመር አለብን፣ የሆነ ፈሳሽ መጨመር አለብን ሳስ ሆኖ እንዲቀመጥ። ካልሆነ ይደርቅና ከረሜላ ይሆናል ማለት ነው። ስለዚህ አሁን ክሪም ጨምሬያለሁኝ እና ምንም ያህል አላቆየውም። ትንሽ በሰሊልና አወጣዋለሁ። ፔሩ በጣም ወዲያው ነው የሚበስለው። ስለዚህ አወጣዋለሁ፣ በእቃ ቀለብጥና ሳይድ አስቀምጠዋለሁ ማለት ነው። ስለዚህ ስኳርነትም ምንም ስላለው ቶሎም አይቀዘቅዝም። እኔም ደግሞ ቶሎ ቶሎ ነው የምሰራው ብሬክፋስቱ። እና እዚህ ጋር ይሄን የምታዩት አልመንድ ሚልክ አፍልቼው ለክሪስመስ ዲነር የሰራሁት ገናሽ ነበረኝ እና ከሱ
እንትን ያርኩ ስኩፕ አርጌ እንትን ነው ምንድነው ጨመርኩበት ያንን ገናሽ ማለት ነው። ማንኛውም ቻክሌት መጨመር ትችላላችሁ። ሚልክ ቻክሌት ኦር ዳርክ ቻክሌት እንደፈለጋችሁ መጨመር ትችላላችሁ እዚህ ላይ። እንደገና ደግሞ እንደዛም ለሃት ቻክሌት ተብሎ የተዘጋጀ እንትን አለ ገበያ ላይ እሱንም አምጥቶ መጨመር ይቻላል። እኔ ግን ቤት ያለኝ ነገር ጀስት እንድጠቀም ትራዲሽኑ እንትን ለማለት ፈልጌ ነው። እና በጣም የሚገርም አይነት ቆንጆ ሪች የሆነ እንትን ነበረ፣ ሃት ቻክሌት ነበረ። እንደገና በዚህ ላይ ደግሞ እንደገና ክሪም እጨምርበታለሁ። አሁን ክሪም እየመታሁ ነው፣ ፒን ክሪም እየመታሁ ነው። እሱ ከእሱ ላይ ክሪም አንድ ለእንትኑም ይሄ ለምንድን ነው ለፓንኬኩም ታፒንግ እንዲሆነኝ እንደገና ደግሞ ለሃት ቻክሌቱም ታፒንግ እንዲሆነኝ ነው። እዚህ ጋር ውፒንግ ክሪም በደንብ ስቲፍ አድርጌ የመታሁት እና ውፒንግ ክሪም ስንመታው እንግዲህ ያው መጠንቀቅ አለብን። ብዙ ከመታ ነው ወደ እንዴት ነው ይለያል፣ ብሬክ ያደርግና ወደ ወተት እንዴት ነው ቂቤ ያወጣል ማለት ነው ይለያል። እና ምን ቦታ ላይ እንደምናቆም ማወቅ ያስፈልገናል። ስለዚህ እዚህ ጋር ፓንኬኬን ሳህን ላይ ደርድሬ ያለው ሲሮፑን አፍሻለሁኝ። ያው አንዳንዴ ካሜራው ኦፍ ካረግ ነው በዛው ረሳዋለሁ እኔ እዛ ጋር ኦን ሳላረገው ማለት ነው። እዚህ ጋር ያው ክሬሙን ታፒንጉን እያደረግኩ ነው። እንደገና ደግሞ ቡናይም ላይ አደርጋለሁኝ። ራዝበሪ አድርግ ያለው እንደዚህ ላይ ደግሞ እንደገና ፒካንም ከላይ እንደገና ነሰንስበታለሁኝ። በጣም ልዩ የሆነ ፓንኬክ ነው። እንግዲህ ከማየትም መረዳት ትችላላችሁ። በጣም ልዩ የሆነ ትንሽ ስራ ይጠይቃል። እንግዲህ ጥሩ ነገር ለመስራት ለማግኘት መስራት ያው የታወቀ ነገር ነው እና ፓንኬክ ጠዋት ለመስራት እንግዲህ ከዛሬ ጀምሮ ስራውን መጀመር ያው ያ ማለት እንግዲህ በጣም ፕሮግራም መሆን አለብን ማለት ነው ለነገ ለምንሰራው ፓንኬክ። ካልሆነ እንደ ማንኛውም ዱቄት ወር እንደተዘጋጀው አምጥተን ወዲያ ወዲህ የምንለው ነገር አይደለም ይሄ። እና ግሉተን ፍሪ በእንደዚህ አይነት መልክ በቴክኒክ ካልተሰራ ጣዕም አይኖረውም፣ ጣዕም አይሰጠንም። ብዙ ጊዜ ወደ ግሉተን ፍሪነት የሆኑ ነገሮች ወደ ምግብነት ስናመጣቸው፣ ስለዚህ በጣም ቆንጆ ነው። ለየት ያለ ፓንኬክ ነው። ሌላ ፓንኬክ ለምን ያሰኛል። እና በዚህ መልኩ ነው እንግዲህ የጨረስኩት። ልዩ ነበረ። ወዲያውኑ እኛ ተሻምተን የበላ ነው። ይኸው ቡናውም ራሱ እኔ ቡና ነው ያልኩት፣ እንትኑ ቻክሌቱ ልዩ ነበረ፣ ክሪም ተጨምሮበት። ያው እንግዲህ በእንደዚህ ጊዜ ያው አልፈን እንሄዳለን ከእንትናችን ዳየቱ። ግን ለየት ያለ በጣም የሚጣፍጥ ክሪሙን ይሄ ፔሩን ይሄንን እንደገና ሷሱ በክሪም የተሰራው ላይክ የእውነት ክርስመስ ነው የነበረው። በዚህ በቃ ከሰራሁት ነገር ሁሉ እዚህ ላይ ነው በቃ ክርስመስ እንትኑ ስፕሪቱ የነበረው። እና በጣም ልዩ ነበረ። በጣም ነው ኢንጆይ ያደረግነው። በጣም ደስ የሚል ነበር። ልጄ በጣም ወደዋለች። እኔ ሁልጊዜ በእሷ ነው የማረጋግጠው። እሷ ኤክሳይትድ ሆና ከበላች ቆንጆ ነገር መስራቴን በዛ ያው የዚያ ገርዶች ፒኪ መሆናቸውን ስለምታውቁ ብዬ ነው ብዙዎቻችሁ። እና በዚህ መልኩ ጨረስኩት። በጣም አመሰግናለሁ። መልካም በዓል። ባይ